ጤና ይስጥልኝ እንደምቆያችሁን ክብራን ተመልካቾች ይህ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራም ደግሞ በቅርቡ በተለይም በዚህ አመት በተሻሻለው የአደጋ ስጋት ስራ አመራር ፖሊሲ ላይ ነው ውይይት ያደረግን ቆይታ እናደርጋለን። በዚህ ጉዳይ ላይ እንግዲህ ውይይት ያደረጉ አብረን ቆይታ የሚያደርጉት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር አምባሳደር ሽፈራው ተክለማርያም ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን ነው። በቅድሚያ ዶክተር በጣም አድርጌ ነው ማመሰግነው። እንግዲህ መግቢያ ላይ እንዳነሳሁት በዚህ አመት የአደጋ ስጋት ስራ አመራር ፖሊሲ ማሻሻያ ተደርጎበታል እና እንደ መግቢያ ይሁንና ፖሊሲውን ማሻሻል ለምን አስፈለገ? አስፈላጊነቱ መነሻው ምንድነው? ምክንያቱ ከሚለው እንነሳ። በጣም አመሰግናለሁ። የትልቁ ነገር የአንድ አገር ሰብአዊ ድጋፍ ጉዳይ በራስ አቅም ሊሸፈን ሲገባው በተለያዩ ጠባቂነትና ጥገኝነት የሚከደው ነገር ውጤት አልባ እየሆነ ስለመጣ ነው። አደጋ ስጋት ስራ አመራር ፖሊሲ ከዚህ በፊት የነበረው ከ10 አመት አካባቢ በፊት ወጥቶ የነበረ ነው። እንግዲህ ከዛ በኋላ ብዙ ለውጦች አሉ። በራሱ ጊዜ የነበሩ ፖሊሲ ውስጥ ተካተው የነበሩ አንዳንድ ጉዳዮችም ወቅታዊም አይደሉም። በተለይም በአገር በቀል አቅም ብዙዎች ችግሮቻችን እንቀርፋለን የሚለውን በትክክለኛው የሚዳስሱ አልነበሩም። ዋና ዋና ጉዳዮች ተብሎ የሚነሱት አንደኛው በአደጋ ስጋት ስራ አመራር ላይ 3 ምዕራፎች ብለን የምናውቃቸው አሉ። በቅድሚ አደጋ የሚሰሩ፣ በአደጋ ወቅት የሚከናወኑ እና በድህረ አደጋ መከናወን ያለባቸው። የቀደመው ፖሊሲያችን በዚህ ላይ ሚዛኑን በማስጠበቅ በኩል ከፍተኛ ክፍተት ነበረው። ስለዚህ ሁሉም አብዛኛው የሚባሉ ስራዎች በአደጋ ወቅት ላይ ባለው ምላሽ ላይ የሚያተኩሩ፣ ግን በቅድመ አደጋና በድህረ አደጋ ላይ ያሉ ጉዳዮችን መሰረታዊ በሚባል ደረጃ ማያካትቱ ነበሩ። በተለይም በአፈጻጸም በጣም ከፍተኛ ክፍተት ነበረባቸው። ይህ አንዱ ነው። ሁለተኛው የቀደመው የአደጋ ስጋት ፖሊሲ በተለይም በአገር በቀል አቅም ሰብአዊ ድጋፍን መሸፈን ላይ አንዳንድ የሚገልጻቸው ነገሮች ቢኖሩም በአፈጻጸም ላይ በጣም ከፍተኛ ክፍተት ነበረበት። ዋናው የምነሳው ተጠያቂነትን የማይፈጥር ስለነበረ ነው። ስለዚህም አብዛኛው ጉዳይ በውጭ ተቋማት ድጋፍ ላይ፣ ስለዚህም ጠባቂነትና ጥገኝነት ላይ ያተኮረ ነው የነበረው። ይሄ ከመሰረቱ የተሳሳተ ማለት ነው። ሶስተኛው ብለን የምናነሳው የነበረው ፖሊሲ በየደረጃ ያለውን አቅም ታሳቢ አያደርግም። አሁን ወደ 67 ሚሊየን በስራ ላይ ሊሳተፍ የሚችል የሀገራችን አቅም ሊያበረክት የሚችለውን እምቅ አቅም ታሳቢ ሳያደርግ በመንግስት የትሬዥሪ በጀት ላይ ብቻ የመንጠልጠል ችግር ነበረበት። ስለዚህም እያንዳንዱ ደረጃ የራሱን የሚያከናውነውን ማድረግ ሲገባው ሁሌም ቢሆን የሌላኛውን አካል ነው የሚጠይቀው ለእያንዳንዱ ትናንሽ ነገር። እንደዛም ሆኖ በአደጋ ስጋት ስራ አመራር ማዕቀፍ ውስጥ ያሉትን የቅድመ አደጋ ስራዎች፣ በአደጋ ወቅት ያሉትን ምላሾች፣ ከዛ ደግሞ ድህረ አደጋ ጉዳዮችንም በትክክል የማካተት ነበር። ከዚህ ያሉትን ወስደን ስናይ ቴክኖሎጂንም ማክሲማይዝ በማድረግ የቴክኖሎጂን አቅም በደንብ መጠቀም ላይም ችግር ነበረበት። ዘመኑ የሚፈልገው ዘመኑ ላይ ውስብስብ እየሆነ የመጣው የአደጋዎች ስፋት፣ የአደጋዎች ድግግሞሽ እና የአደጋዎች ከጊዜ ወደ ጊዜ እየተባባሰ የመሄድ ጉዳይ በህዝብ ግንዛቤ ደረጃ የሚሆን ምላሽ ዝግጅት ላይ ቴክኖሎጂን ተጠቃሚ የማያደርግ ብዙ ፋይዳ ያለው ውጤት ያለው ነገር ሊያመጣ አይችልም። ስለዚህ እነዚህ መሰረታዊ ጉድለቶች ነበሩበት የነበረው ፖሊሲ። ከዛ ተነስተን እንግዲህ መነሻው የተደረገው እነዚህኑ በተሟላ መንገድ የሚተገበር በተሟላ በተጠያቂነት የሚያመጣ ተጠያቂነትን የሚያመጣ ከሁሉም በላይ ደግሞ የአደጋ ስጋት ስራ አመራር የአንድ ኮሚሽን ስራ ሳይሆን ሁሉም ባለድርሻዎች በመንግስትም መንግስታዊ ያልሆኑ ተቋማትም
ከሁሉም በላይ ደግሞ ማህበረሰቡና ዜጋው የምረባረብበት እንደሆን የማድረግ ነበር ዋና ዋና መነሻዎቹ እነዚህ ናቸው። አሁን የተሻሻለው ፖሊሲ ምን ጉዳዮች ላይ በዋናነት እንደው ምን ጉዳዮች ላይ ማሻሻያ አድርጓል ይባል ይችላል? በጣም መሰረታዊ ነው ምንለው አገር በቀል አቅምን ታሳቢ የሚያደርግ መሆኑ ነው። አገር በቀል አቅምን ማለት ያደጋ ስጋት ስራ አመራር ፖሊሲ ለአንድ ሀገር ያንድ ሀገር መንግስት ዜጎቹን ካቅም በላይ የሆነ ነገር ሲያጋጥማቸው ሚደግፍበት ነው። ይሄ ደግሞ በዋንኛነት የአንድ መንግስት ኃላፊነት ነው። ያለፉት ፖሊሲዎች በአያያዝም በአፈጻጸምም ማለት እንችላለን ይሄንን ያገር በቀል አቅምን ወይም ባገር አቅም ያገርን የዜጋን ሰብአዊ ፍላጎት ማሟላት ላይ ትኩረትም አልነበረም ተጠያቂነትም አልነበረም። ይሄንን ለማሳካት በብዙ ደረጃ ላይ ያሉ ሰዎች የየራሳቸው ሚና አላቸው። ፌደራል መንግስት ሚና ይኖረዋል። የክልል መስተዳድሮች ሚና ይኖራቸዋል። ከሁሉም በላይ ደግሞ ማህበረሰቡ ዜጋው ራሱ ኃላፊነት ይኖረዋል። ስለዚህ አንዱና ትልቁ ክፍተት የነበረው በውጭ ጥገኝነት በውጭ ጠባቂነት የተመሰረተ ሰብአዊ ድጋፍ ስርዓት መሆኑ ነው። ሁለተኛው በጣም መሰረታዊ ችግር የምንለው እንግዲህ የአደጋ ጊዜ ምላሽ አስፈላጊ ነው። ግን የአደጋ ጊዜ ምላሽን ብቻ የሚከተል የትኛውም የአደጋ ስጋት ስራ አመራር ዘይቤ ወይም አገር እሳት ሲያጠፋ ነው እንጂ የሚውለው እሳቱን ቀድሞ በማጥፋት የሚያገኘውን ብዙ ጥቅም ያጣል። ለምሳሌ በአደጋ ወቅት ምላሽ $1 ብለን ብንወስድ በቅድሜ አደጋ ላይ ኢንቨስት ብናደርግ ልንከላከል እንችል የነበረውን በአደጋ ወቅት ምላሽ ላይ $15-16 እናወጣለን። ያ ማለት በ50 ወይ በ60 ብር ልንታደግ ይገባ የነበረውን አንድ የአደጋ ምላሽ ወደ አደጋ ወቅት ምላሽ በመናመጣበት ጊዜ የዛ ወደ 10 እጥፍ የሚያክል እናወጣለን ማለት ነው። ስለዚህ የትልቁ ችግር የነበረው ሚዛናዊ የሆነ የአደጋ ስጋት ስራ አመራር በመከተል ላይ ከፍተኛ ክፍተት ነበር። ሶስተኛው መጀመሪያ መንስቼ የነበረው የአደጋ ስጋት ስራ አመራር ስራ ከዜጋ ነው የሚጀምረው። እያንዳንዱ ዜጋ ሚናውን በትክክለኛው ሊወጣ በሚችልበት አይነት መንገድ ካልተቃኘ ለዛ የሚሆን ደግሞ ሁሉንም ተደራሽ የሚያደርግ የመረጃ የማስረጃ የአደጋ ስጋት መረጃ ማስረጃ ማይቀርብለት ከሆነና እሱም ደግሞ ሚናውን የማይወጣ ከሆነ እንግዲህ 120 ሚሊዮን ህዝብ አለ ብለን በመናስብበት ሀገር ውስጥ ከዛ ይሄንን ሊያከናውን የሚችል 180 ወር 100 ሚሊዮን ህዝብ አለ ብለን ብንል የዛን ህዝብ አቅም የማይጠቀም ማለት ነው። የዛን ህዝብ እምቅ አቅም መነሻ የማያደርግ የትኛውም አይነት ያደጋ ስጋት ስራ አመራር ፖሊሲ ውጤት ሊኖረው አይችልም። በዛ ሌቨል ያለው አቅምም ምን እየሆነ ነው? የራሱን ድርሻ ስለማይወጣ በየተከሰተው ነገር የበላይኛው መዋቅር ቀበሌ ወረዳን፣ ወረዳ ዞንን፣ ዞን ክልልን፣ ክልል ደግሞ የፌደራል መዋቅርን በማጨናነቅ የመዋል አይነት ዘይቤ ውስጥ የተገባበት ሁኔታ ካልተቀየረ በስተቀር ምንም አይነት የተሟላ ስራ መስራት የማይቻል የነበረው። የመጨረሻው ማነሳው ያለንበት ወቅት በተለይም ዘመናዊነትን ባልተለበሰ የመረጃ ስርዓትም ይሁን ችግሮችን ቀድሞ የመተንበይም ይሁን የመተንተንም ይሁን ይህንኑ ደግሞ በፍጥነት ድራሽ በሚሆን አይነት መንገድ ካልተሰራ እውቀት ቢኖርም እውቀቱ ወደየሰው ደርሶ ውጤት ሊያመጣ አይችልም። ስለዚህ ቴክኖሎጂን ማክሲማይዝ በማድረግም በኩል ላይ የራሱ ጉድለት የነበረ ነው። እነዚህን እንግዲህ በአሁኑ በአዲሱ ፖሊሲ ላይ ተከልሶ እንዲሄድ ለማድረግ የመጀመሪያው ያስተሳሰብ ልዕልና እንዲኖር አሁን በምናስበው ጉዳይ ላይ፣ ሁለተኛ ተቋማዊ ቁመናው ለዚህ የበቃ እንዲሆን። ተቋማዊ ቁመና ስንል እንግዲህ ከኮሚሽን ጀምሮ እስከ ታችኛው መዋቅር ማለት የሰው ኃይልን ይጨምራል፣
የመገናኛ የግንኙነት ስርዓቱን ይወስዳል፣ የኮሚኒኬሽን ስርዓቱን ታሳቢ ያደርጋል። ከሁሉም በላይ የመለየት መረጃዎችን የመተንተን እና የመተንበይ አቅምን ይፈልጋል። ይህንን በማድረግ ደግሞ ሁሉም ሴክተሮች፣ ሁሉም ተቋማት ሚናቸውን በሚጫወቱበት አይነት መንገድ ማለት መሪ ሴክተሮች የሚባሉ አሉ። በተለይም በእቅዶቻቸው ውስጥ አካቶ በመሄድ ላይ እነዚህ ተቋማት በሙሉ ተጣምሮ በተቋማዊ አቅም መንገድ የሚንቀሳቀሱበትን ሁኔታ ይፈልጋል። እና እነዚህ ናቸው መሰረታዊ ምንላቸው ለማለት አሁን ሲያነሱልኝ፣ በተለይ በመሰረታዊነት ማሻሻያ ከተደረገባቸው ጉዳዮች ውስጥ አንድ ያነሱልኝ፣ ለምሳሌ ከዚህ በፊት ከዚህ ከሰብአዊ ድጋፍ ጋር ተያይዞ የውጭ እርዳታን የመጠበቅና እዛ ላይ የመደገፍ አይነት ነገር በሀገር አቀፍ ደረጃ እንደዚ አይነት አዝማሚያ እንዳለና አዲሱ ፖሊሲ ደግሞ ይህንን በሀገር ውስጥ አቅም የመሸፈን እንደዚ አይነት እቅድ እንዳለው አንስተውልኛል። ይህ ምናልባት አሁን በቅርብ ጊዜ በመንግስት ደረጃም የተጀመሩ እንቅስቃሴዎች አሉ። ከተረጂነት ወደ ምርታማነት የመቀየር ሀገር አቀፍ እንቅስቃሴ እንደተጀመረ ይታወቃል። በተለይ ሀገር እንደ ሀገር ያሉንም ፖቴንሻሎች ወደ ልማት የመቀየር እቅዶች ከዚህ ጋር አብሮ የሚዛመድ ነገር ይመስለኛል። እና ይሄ ቀድሞ በውጭ ድጋፍ ላይ ተንጠልጥሎ የነበረውን የሰብአዊ አገልግሎት በሀገር ውስጥ አቅም ለመደገፍ ምን አይነት በምን መልኩ ተደራሽ ወይም ደግሞ በምን መልኩ ለመተግበር አቅዳቸዋል? እንዴት ተፈጻሚ ሊሆን ይችላል? የመጀመሪያው አይ ቲንክ ዋናው ጉዳይ የአደጋ ስጋት ስራ አመራር አንድ ኃላፊነት የተሞላው መንግስት የሚያከናውነው ስራ ነው። ኃላፊነት የተሞላበትን ስራ መንግስት ሲያከናውን ከሌላ ቦታ ከውጭ በሚመጣው ሀብት ላይ ተመስርቶ ለማከናወን ማቀድ ለውድቀት መዘጋጀት ነው። አንዱ ገጽታው እሱ ነው። ሁለተኛው የዓለም አቀፍ ባህሪ ስናይ አሉ የሚባሉ ድጋፎች ከአመት ወደ አመት እያሽቆለቆሉ ሄደዋል ብቻ ሳይሆን ይህንን እንሰራለን የሚሉ ተቋማትም ጭምር የራሳቸውን ስራ ማስገጃም ይሁን ሰራተኞቻቸውን ለማቆየት ጭምር የሚቸገሩበት ምዕራፍ ላይ ነን የምንገኘው። በሌላ በኩል ሶስተኛ ገጽታ የአየር ንብረት ለውጡም ይሁን ሰው ሰራሽ ችግሮች ከጊዜ ወደ ጊዜ የራሳቸውን ውስብስብነት የራሳቸውን ገጽታ እየቀየሩ የሄዱበት ሁኔታ አለ። እነዚህን አንድ ላይ ጠቅልለን ወስደን መንግስት በራሱ ጊዜ በተለይም ለዜጎቹ የሚጨነቅ መንግስት፣ ዜጋን እና ሰዋዊ አስተሳሰብ እይታ ያለው መንግስት ራሱን ቀድሞ ከማዘጋጀት አልፎ ከሌላው በሚመጣው ሀብት ዜጎችን ይታደጋሉ ብሎ ማሰብ አይችልም። ስለዚህ ተረጅነት በዚህ መልኩ ስናይ ችግርን አይፈታም ብቻ ሳይሆን ሌላ ችግርም የሚያስከትል ነው። በተረጅነት ውስጥ ታታሪነት የለም። በተረጅነት ውስጥ ፈጣሪነት የለም። በተረጅነት ውስጥ ክብረ ነክነት አለ። የነጻነት ጎድሎነት አለ። የሉዓላዊነት መገፈፍ አለ። ከዛም ረዳን የሚሉ አካላት ደግሞ ይዘውብ የሚመጡ ሌላ ጣጣ ደግሞ አለ። ከፖለቲካው ላይ የሚያሳድረው ጫና፣ ኢኮኖሚው ላይ የሚያሳድረው ጫና፣ የፖሊሲ ነጻነት ላይ የሚያሳድረው ጫና፣ ማህበራዊ ግልጋሎት ላይ የሚያሳድረው ጫና፣ ከሁሉም በላይ የራስ ተቋማት ራሳቸውን የቻሉ መፍጠን የሚችሉ ሆነው የሚመጡበትን እድል የሚዘጋ ገበያንም ቢሆን በተለያየ መንገድ በሚመጣው ነገር ሌሎች ገበያውን ተወዳድረው እንዳይመጡ አድርጎ ሚያከሽ ስለሆነ በእኛ ፖሊሲ በአገር በቀል መንገድ መሄድ አለብን ብለን የተነሳ ነው ጉዳይ እነዚህን በሙሉ ለመመለስ ይሄደ ነው ማለት ነው። ደረጃዎቹ ላይ አሁን ለመሄድ እየሞከርን ያለ ነው። የመጀመሪያው በዚህ ጉዳይ ላይ መግባባት ነው። መግባባት ማለት በራሳችን አቅም ነው ራሳችንን የምንመግበው፣ በራሳችን አቅም ነው ራሳችንን የምንታደገው። በቅድመ አደጋም ይሁን በአደጋ ወቅትም ይሁን በድህረ አደጋ ማለት ይህንን በከፍተኛ አመራር ደረጃ በተለያዩ እርከኖች ባሉ መዋቅሮቻችን ደረጃ እና እስከ ህዝብም ድረስ በሚወስድ አይነት መንገድ መግባባትን ይፈልጋል። መግባባቱ ዋናው የሚሆነው
የራሳችንን ችግር ራሳችን ልንቀርብ አንድ እየቻለን ሌላ ደግሞ የሚያስችል በጎ አስቻይ ሁኔታ ባለበት የሚያስችል የወጣት ኃይል የተፈጠሩ ጸጋ ታሪካችንም ጭምር ለነዚህ ሁሉ አጋዥ በመሆነበት ሁኔታ ላይ እንዴት ነው በእርዳታና በልመና ላይ የተንጠለጠለ ህይወት ምን ገፋው? በዚህ ላይ ተመስርተን እያልን ያለነው የሚደገፍ ሰው አይኖርም አይደለም። የሚደገፍ ሰው ይኖራል በተለያዩ ምክንያቶች። ቅጽበታዊ አደጋዎች ዋና መንስኤ ሊሆኑ ይችላል። ባልታሰበ መንገድ ተፈጥሯዊ የሆኑ አደጋዎች ሊከሰቱ ይችላል። ባልታሰበ መንገድ ሰው ሰራሽ የሆኑ ችግሮች ሊፈጠሩ ይችላል። በነዚህ አጋጣሚዎች ላይ ይሄ እንግዲህ የሚደገፍ ወገን ነው ማለት ነው። በተረጅነት ውስጥ ይሄኛው አይታቀፍም። ሊደገፍ የሚገባ ወገን ሲኖር በአገር ውስጥም በዓለም አቀፍ አጋርነትም በተለያየ የጋራ እሴቶችም እንደዚህ አይነት ነገሮች መስተናገድ አለባቸው። ግን ያነሳን ያለነው ተረጅነት ስንል አቅሙ ጉልበቱ እምቅ ዙሪያውን ያሉ ነገሮች በሙሉ ባሉበት ሁኔታ ላይ እጅን ወደ ሌላኛው ወገን ለመዘርጋት መሞከር ቀደም ያልናቸውን የተረጅነት መዘዞችን ይዞ የሚመጣ ከሆነ ስለዚህ ዋና ውሳኔ እያደረግን ያለነው በዚህ ላይ እንግባባ መግባባት የምል ነው። ሁለተኛው አካሄዳችን ማጥራት ብለን የሰራ ነው እየተሰራ ያለ ነው። ማጥራት ስንል ተረጅነት አያግዝም ብለናል። ክብረነክ ነው ብለናል። ያንን ከተግባባን በኋላ የተለያዩ የሊማት የድጋፍ ፕሮግራሞች አሉ። አሁን የእለት ደራሽ ድጋፍ ይባላል። የሊማታዊ ሴፍቲኔት ፕሮግራም ይባላል። የተለያዩ ስያሜዎች እየተሰጡ ሰዎች ይደገፋሉ። በዚህ ውስጥ ያለ ሰው በትክክልም መደገፍ የሚገባው ነው ወይስ የማይገባው ነው የሚለውን ማጥራት ነው። ይሄ ከተጠቃሚ አንጻር ነው። ተጠቃሚዎቹ ጋር የነበረን መድረኮች ስብሰባዎች ላይ በጣም ብዙ ውይይቶች ተካሂደዋል። ውይይቶች ላይ ወደ 25 24 የሚጠጉ ከተሞች ላይና በየክልሉም በተደረጉ ውይይቶች ላይ ተረጅነት እኛን አይገልጸንም ነው የማህበረሰቡ አቋም። ስለዚህ ሳይገባው በዛ ዝርዝር ውስጥ ያለውን ለይቶ ማውጣት ያስፈልጋል ማለት ነው። የተለያዩ ቴክኖሎጂዎችንም ተጠቅሞ ማሄድን ይጠይቃል። የተሰው በማይገባው መንገድ እዛ ውስጥ እንዳይገኝ ማለት ነው። ሌላኛው የራሳችን መዋቅሮች በተለያየ ደረጃ የሚገለጽ ያልተገባ ግንኙነት ይፈጥራሉ። ምናልባትም ጥቂት በማይባል ደረጃ ማለት አንዱ ቁጥሮችን በማጋነን የሚፈጠር ነው። በቁጥሮችን ስናጋነን በቁጥሮቹ ልክ ሰብአዊ ድጋፍ ይፈሳል በሚል መነሻ የሚነሳ ግን ሰብአዊ ድጋፉ ከዛም ይፈሳል የሚባለው በሌለበት ማለት። ሁለተኛው ሰብአዊ ድጋፉንም ላልተገባ አላማ ማዋልም ማለት ገበያ ላይ ይገኛል፣ ሱቆች ላይ ይገኛል፣ በእህል ወፍጮ ቤቶች ላይ ይገኛል። ይሄ በሚሆንበት ጊዜ የተለያዩ ሰንሰለቶች ተፈጥሮ የሚሄዱበታል። ይሄንን የማጥራት ስራ መስራት አለብን ነው። ሶስተኛው ሁለቱንም የመግባባት ስራ የማጥራት ስራ ከሰራን በኋላ የቀረው ማለት በአንድ በኩል ተረጂ እንዳሁን እየደገፈን ስለዚህ አይበገሬነትን እየገነባ በሌላ በኩል በችግሩ ላይ ቢደገፈን በፍጥነት እንዲወጣ ቋሚ ተጧሪ እንዳሁን በማድረግ የምንሰራው ስራ እንደተጠበቀ ሆኖ በትክክለኛ መልኩ ለተለዩ ደግሞ ድጋፍ ያስፈልጋል። ድጋፉን በሚሰጥበት ጊዜ የአካል የአምሮ ችግር የሌለባቸው ድጋፉን ሲያገኙም ድርሻቸውን መወጣት አለባቸው። እንግዲህ በዝም ብሎ በነፃ የሚሰጥ ነገር ሊሆን የሚችለው አቅማቸውንም ጉልበታቸውንም አእምሯቸውንም ወር በእድሜ ይሁን በጤና ይሁን ምንም ነገር ለማበረከት የሚቸገሩ በዛ መንገድ እንዲያገኙ ሰብአዊ የሚባለው እሱ ነው። በዛ መንገድ መሰራት አለበት። ቀጥሎ የሚመጣው የማጥራት መግባባት ማጥራት ብለን ካልን በኋላ መዘጋጀትንም ይጠይቃል። ለዛ ለምንደግፈው ኃይል መዘጋጀት ማለት ከጠባቂነትና ከጥገኝነት የምንወጣበት ማለት ነው። ከጠባቂነትና ከጥገኝነት እንድንወጣ ምንሰራቸው ወደ 3 4 መሰረታዊ ጉዳዮች አሉ።
ይሄ መዘጋጀትና መደገፍ በሚል ያዝ ነው። አንዱና መሰረታዊ ነገር ለምናደርገው ድጋፍ ዋስትና የሚሆን መጠባበቂያ ክምችት ማያዝ ነው። ሁለተኛው የዕለት ደራሽ ነው። የዕለት ደራሽም አሁን ቀደም ለለየናቸው በየዕለቱ ለሚደገፉ አካላት የሚሆን የዕለት ደራሽ ክምችትም በምግብም ምግብ ነክ ባሉንም ክምችቶች የሚያዝ ነው። ሶስተኛው መጠባበቂያ ፈንድ ነው። እነዚህ ቀደም ብለን ያነሳናቸው ነገሮች በሙሉ ተግባራዊ ለማድረግ ገንዘብ ያስፈልጋል። ገንዘቡም በሶስቱ ምዕራፎች ጥቅም ላይ ሊውል ይችላል። በቅድሚያ ደጋ በአደጋ ወቅትም ካደጋ በኋላም ግን ዋናው የአስቸኳይ ጊዜ መጠባበቂያ ፈንድ ነው። በሆነ ሰዓት ላይ አንድ ግዢ ለማከናወን ፈልገን የሆነ በማስፈቀድ ሂደት በተለያዩ ቢሮክራሲዎች ውስጥ ያለፈ ዜጎቻችንም ይሁን የዜጎቻችን የኑሮ መሰረቶች ለአደጋ የሚጋለጡበት ሁኔታ መኖር ስለሌለበት ማለት ይሄኛው በቃ እጅ ላይ ተዘጋጅቶ ያለ ተቸገርኩ ብለህ ባሰብክበት ሰዓት በሙሉ ጥቅም ላይ የሚውል ጥቅም ላይ ያዋዋል። ስርዓቱም በህግና በስርዓት እና በአደጋ ስጋት አመራር ስራ አመራር ኮሚሽን እና በአደጋ ስጋት ስራ አመራር ምክር ቤት በኩል በመንግስትም ጭምር በሚመራ አይነት መንገድ የሚከናወን ማለት ካነሱልኝ ሐሳብ እና ድጋፎችንና እርዳታዎችን በሀገር ውስጥ አቅም ለመሸፈን ከተያዘው ቅድ አንጻር አዲሱ ፖሊሲ ለውጭ እርዳታና ድጋፍ ምን አይነት እይታ ነው ያለው? ከውጭ የሚመጣው እርዳታና ድጋፍ እኛ የምናየው ማሟያ ነው ብለን ነው። አመዛኙ አቅማችን የራሳችን ነው። ይሄ ደግሞ ዜጋ ተኮር የሆነ ሰዋዊ የሆነ እይታ ያለው መንግስት ተቀዳሚ እይታው ነው። ምናልባት እንደ በመጠን ያስቀመጣችሁት ነገር አለ? ከአጠቃላይ ከሚያስፈልገን እንደ ሀገር ከሚያስፈልገን እርዳታ ወይም ድጋፍ ውስጥ ይሄን ያህሉን በሀገር ውስጥ አቅም እንሸፍነዋለን፣ ቀሪውን ይሄን ያህል ደግሞ ከውጭ እንሸፍናለን ተብሎ እንደዚህ በቅድ ደረጃ የተቀመጠ ነገር ይኖረዋል? እቅዱ በጣም ግልጽ ነው። እቅዱ በሀገር በቀል አቅም ሰብአዊ ድጋፍን መሸፈን ነው ሙሉ በሙሉ። አዎ፣ አነስ ያለች እችን ያክል የምትገኝ ከዚህኛው ብለን ያቺ የምትሸፍነውን ግለሰብ ወይም ዜጋ ለሌላኛው በሌላኛው የሚሸፈን ነው ብለን የምናስቀምጠው የለም። ስለዚህ ሰብአዊ ድጋፍ ከሌላ ቦታ ሲመጣ ደጋፊ ነው፣ በምንሰራው ላይ የሚያሟላ ነው ብሎ ከመውሰድ ያለፈ የሆነ ይህን ያክሉ በዚህ ነው የሚሸፈነው ብለን ያስቀመጥነው እቅድ የለም። ይህ ማለት ምን ማለት ነው? አሁን በሚኖረን በሁለትና በሶስት ዓመት ጉዟችን ላይ ትልቁ አቅም 2017 ላይ ትልቁ አቅም 2018 ላይ ይህንን ሸፍኖ የመውጣት ስራ ለመስራት ነው አቅደን እየሄድን ያለ ነው። ሁለት ሶስት ደረጃዎችን ያነሳሁት አንዱና ትልቁ ማህበረሰባችን እኮ ድሮም ሲደጋገፍ ነው የሚኖረው። የእድር ስርዓታችን የመደጋገፍ ስርዓት ነው። የመጠያየቅ ስርዓታችን የመደጋገፍ ስርዓት ነው። ማህበረሰባችን በዚህ ላይ ሲታይ የመቋቋም አቅሙ እስከተደራጀ እስከተጠናከረ ነው አሰራር እስከተቀመጠለት ድረስ ስንነግረው እና ስናስተምረው አይደለም፣ በራሱ ጊዜ ተምሮ በራሱ ጊዜ ተደራጅቶ ሲሰራው የነበረ ነው ሲሰራው የኖረ ነው። ግን በፖሊሲ ደረጃ ምናልባት ዶክተር እንደው ፖሊሲው ለነዚህ ማህበረሰባዊ የመረዳጃ እሴቶች ቦታ ሰጥቷል? በጣም ለምሳሌ አሁን ቀደም ብሎ ያነሷቸው እድር የመሳሰሉ ነገሮችን ትልቁ ቀድሜም ሳነሳ የነበረው ህዝባችን ውስጥ ያለው አቅም፣ ህዝባችን ውስጥ ያለው ባህል፣ ህዝባችን ያለው ልማድ እና አንዳንዱ ጋር የመረጃ ልውውጥ ስርዓታቸውም ጭምር ማለት በዚህ ላይ በጣም ትኩረት ተሰጥቶ ሊሰራ እንደሚገባ በደም የተደነገገ ነጥብ ነው። መደጋገፍ ከተቻለ ትልቅ ነገር ነው። ግን ከውጭ የሚመጣው ድጋፍ በአብዛኛው እንዲሆን የምንፈልገው የአይበገሬነት ግንባታ ላይ እንዲውል ነው። ሰዎች ተመላልሰው ወደ ዕለታዊ ድጋፍ እንዲመጡ ሳይሆን በዘላቂነት ከዚህ ችግር ወጥተው ራሳቸውን ችለው ራሳቸውን ድርሻቸውን ተወጥተው የሚሄዱበት ሁኔታ ላይ እንዲደገፍ ነው። የውጭ ድጋፍ ከውጭ የምናገኛቸው ድጋፎች በሙሉ ዋና ስምርታቸው ዋና ትኩረታቸው ተመግበን በምንለው ነገር ላይ መምጣት ሳይሆን የምግቡን ራሱ ዜጋው የሚያመርትበት ሁኔታ ላይ እንዲያተኩሩ የሚለው ላይ ነው ትኩረታችን የሚሆነው ማለት ነው።
ቀድመ መከላከልና ተንበያው ላይ ትኩረት አድርጎ መስራት እንደሚገባ እንደ ሀገር ሰነዱ ላይ ተመልክቻለሁና ምናልባት ከዚህ ጋር ተያይዞ እንግዲህ በሌሎች ሀገራት እንመለከት ቀድሞ ለመተንበይ ጥናቶችን ማድረግ ያስፈልጋል ቴክኖሎጂዎችን መጠቀም ያስፈልጋል እንዲሁም የባለድርሻ አካላት ቅንጅትንም ጭምር የሚፈልግ ነገር ነውና በዚህ ረገድ እንደው ቴክኖሎጂን ከመጠቀምና የባለድርሻ አካላት ጋርም አብሮ በቅንጅት ከመስራት አንጻር አዲሱ ፖሊሲ ምን ነገሮችን ይዟል? አንዱ ከፖሊሲው ጋር አያይዘን የብዝሃ ዘርፎች ብዙ አደጋዎች እንደማለት በብዝሃ አደጋዎች በብዝሃ አደጋዎችን ተጽዕኖ ለመቀነስ የሚያስችል የቅድመ ማስጠንቀቂያና ምላሽ ፍኖተ ካርታ የሚል ተሰርቷል ከፖሊሲው ጋር የተናበበ ማለት ይሄ የብዝሃ አደጋዎች ተጽዕኖ ቅነሳና ተጽዕኖ ቅነሳ የቅድመ ማስጠንቀቂያና ምላሽ መሰረት የሚያረጋቸው አራት ነገሮች አሉ። የመጀመሪያው መሰረት የሚያደርገው ያደጋ ስጋት ቅነሳ ዕውቀት የዜጎች የማህበረሰብ እና የአገር እንደሆነ ማድረግ ነው። የአደጋ ስጋት ዕውቀት ብለን ስንል በአደጋዎቹ ላይ በመጋለጥ ላይ በተጋላጭነት ላይ እና ራስን የመቋቋም ብቃት መፍጠር ወይ መገንባት ላይ ይሄ በቴክኖሎጂ ነው የሚሰራው። ይሄ በቅድመ ማስጠንቀቂያ ስርዓት ነው የሚሰራው። ስለዚህ በፖሊሲያችን በግልጽ አንዱ የተመለከተው ዜጎቻችን በሙሉ እስከተቻለ ድረስ በእያንዳንዳቸው እንደ ግለሰብም ጭምር የዚህ ዕውቀት ባለቤት መሆን አለባቸው ነው። ሁለተኛው የመለየት የመተንተን እና የመተንበይ አቅም ነው። ሁለተኛው ማለት አሁንም ቴክኖሎጂ የሚያስፈልገው እዚህ ላይ ነው። ይሄ ቴክኖሎጂ ከፍሉ ከአገር ውስጥ የምናቀናጀው ነው። አሁን ጤና ላይ ራሱ አለው፣ ግብርና ላይ ራሱ አለው፣ ውሃና ኤነርጂ ራሱ አለው፣ ሜትሮሎጂ ራሱ አለው። እነዚህ ቴክኖሎጂዎች በየራሳቸው የሚያመጡት ጥቅም አለ። ግን በሌላ በኩል እነዚህን ቴክኖሎጂዎች አዳምሮ አንድ እንድናበብ በማድረግ አገራዊ የሆነ የልየታ የትንተና እና የትንበያ አቅም መፍጠር ይፈልጋል። ይሄ አንዱ ፖሊሲው ዳይሬክት የሚያደርገው እሱ ነው። ሶስተኛው አሁንም ከቴክኖሎጂ ጋር አብሮ የሚሄደው የመረጃዎች ጋር በተያያዘ የተግባቦት ስራና የማሰራጨት ስራ ነው። መረጃን ማለት በተገቢው የተተነተነው የተያዘው እንዲሰራጭ እንዲተነተን ማድረግ ነው። ያ የመጨረሻው ከቴክኖሎጂ ጋር የሚያያዘው በዚህ በቀደም ባልነው ፍኖተ ካርታ ላይ ዝግጁነት እና ምላሽ ነው። ዝግጁነት እና ምላሽም ከቴክኖሎጂ ጋር ይያያዛል። ምን ያክል ፈጥነን ነው በተባለው ቦታ ለምንገኘው? በዚህ ላይ ጅምር አቅሞች አሉ። በተለያየ መንገድ በነዛ ቀደም ባልናቸው ሴክተሮችም በራሳችንም ምን ይዛቸው ይሄ ግን በፍኖተ ካርታው መሰረትና በፖሊሲያችን መሰረት በጣም በከፍተኛ ደረጃና በፍጥነት መሄድ ያለበት ነው። አሁን በዋናነት አሁን ያነሳነው ነጥብ ምናልባት በቅድመ መከላከልና ስጋትን በያ ላይ በተመለከተ ቴክኖሎጂ አጠቃቀም መሆን አለበት የሚለውን ያነሱልኝ። ከዛ ባለፈ ግን አደጋ ከተከሰተ በኋላ ያለውን የቴክኖሎጂ አጠቃቀምን ብንመለከት ለምሳሌ በተለያዩ ጊዜያት እዚህ ሀገር ችግሮች ሲፈጠሩ አንዳንድ ቴክኖሎጂ ሳይኖር ይቀርና አደጋው የሚበሰበት ሁኔታ ለምሳሌ አሁን እሳት እናስታውሳለን። አንድ ጊዜ ወደ ሰሜን ተራሮች አካባቢ እሳት በተነሳበት ጊዜ በሀገር ውስጥ ያንን እሳት ማጥፋት የሚችል እሳት ማጥፊያ አውሮፕላን ባለመኖሩ ከውጭ ሀገር ጭምር እስኪመጣ እንግዲህ የነበሩ ነገሮችን ማንሳት ይቻላልና ለእንደዚህ አይነት ጉዳዮችስ እንደ ፖሊሲው ትኩረት ሰጥቶ ይሆን? ትላልቅ ህንፃዎች እየገነባን፣ ትላልቅ ግድቦች እየገነባን፣ ትላልቅ ፋብሪካዎች ይገነባሉ። ከዛም አልፎ መሬት መደርመስ ያጋጥማል። የመሬት መንቀጥቀጥ ይኖራል። ትላልቅ የመሰረተ ልማት ጉዳዮች ላይ ሄደን ብንወስድ የባቡር የመን ምንላቸው ተላልቅ መሰረተ ልማቶች አሉ። እነዚህ ላይ የሆነ ነገር ቢከሰት በፍጥነት ሄዶ በመታደግ ላይ ያለን አቅም ውስን ብቻ ሳይሆን የሌለ በመሆኑ ይህንኑ በፖሊሲውም የተመለከተ ጉዳይ ስለሆነ በህግ ተቀርጾ ይሄ ተቋም እንዲቋቋም ይህንንም አቅም እንዲገነባ የቅድመ ዝግጅት ስራዎች እየሰራን ነን። ስለዚህ
የድንገተኛ ወይም ቅጽበታዊ አደጋዎችን በሚመለከት ያለንን አቅም በፍጥነት አሟልተን አሁን መሳሪያዎች ላይ ዝርዝር ላይ የሰው ኃይል ላይ ማዋቀር ላይ የሰራነው ዝግጅት አለ። ግን ማዋቀሩ በመንግስት ተቀባይነትን ይሁንታን ካገኘ በኋላ ወደ ሙሉ አቅም እናሸጋግረው ይሆናል። ለአደጋ መንስኤዎች መነሻ ሊሆኑ ይችላሉ ተብለው ከሚታሰቡት ውስጥ አንዱ እንግዲህ የልማት ስራዎች ራሳቸው አንዳንዴ የአደጋ መንስኤ ሊሆኑ እንደሚችሉና ስጋት ሊሆኑ እንደሚችሉ ይነሳልና ይሄንን በተጨባጭ ነገሮችን ማንሳት እንችላለን። ለምሳሌ በአዲስ አበባ ተለያዩ ጊዜ ያስተዋልናቸው ነገሮች አሉ። ለልማት ተብለው የሚቆፈሩ መንገዶች ሰዎች ገብተውባቸው የሚሞቱበት አደጋ የሚደርስባቸው አይነት ነገሮች አሉና የልማት ስራዎች የአደጋ ትንባያን መሰረት አድርገው እንዲተገበሩ ከማድረግ አንጻርና ትንባያዎችን ቀድመው እንዲሰሩ ከማድረግ አንጻር ፖሊሲው ምን አቅጣጫ አስቀምጠ? እያንዳንዱ ተቋም የግልም ሊሆን ይችላል የመንግስት እና የግለሰብ ሊሆን ይችላል አንድ የልማት ተግባር በሚያከናውንበት ጊዜ ይህ ከአደጋ ስጋት እይታ ምን አለው የሚል ማወቅ መለየት ከዛ አይ መቀጠል አለብኝ ብሎ እንኳን ከወሰነ ይሄንን የአደጋ ስጋቱን የማቅለያ መንገዶችን ምናልባትም ቢደርስ ዳግሞ በምን አይነት መንገድ ነው ምላሽ የሚሰጠው ለምለው የቅዱ አካል መሆን አለበት። በዚህ ላይ ፖሊሲያችን ወደ 28 ተቋማትን ለይቷል። በ28ቱ ተቋማት ላይ ሁሉም ሚኒስትር መስሪያ ቤቶች ያሉበት፣ ሁሉም ክልሎች ያሉበት፣ ሁሉም የንግድና የዘርፍ ማህበራት ያሉበት፣ ስለዚህም የመንግስትም የግልም መንግስታዊ ያልሆነ ተቋም በሙሉ የሚያካትት በየስራዎቻቸው ሜንስትሪሚንግ የምንለው ነገር አለ። በየእቅዶቻቸው ውስጥ ያደጋ ስጋትን የእቅዳቸው አካል፣ የፖሊሲዎቻቸው አካል፣ የፕሮጀክቶቻቸው አካል አድርገው መፈጸም እንደሚገባቸው ማለት ነው። በዛ አይነት መንገድ ሳይሰሩ የሆነ ነገር ቢከሰት ተጠያቂነት አሁን ባለው ፖሊሲም አሁን አርቀቀን ባቀረብነው አዋጅም ይከተላል። ኮሚሽናችን ያንን ይከታተላል። በማስተባበር በማቀናጀት ሚናው ፓርላማው ያንን ይከታተላል። በኦቨርሳይት ሚናው ፕላንና ልማት ሚኒስቴርም ያንን። ስለዚህ ሶስታችን መስሪያ ቤቶች በኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት የበላይ አስተባባሪነት እነዚህ ተቋማት የሚጠበቅባቸውን ያደጋ ስጋት ቅነሳ እየሰሩ ናቸው ወይ? ይሄ እንግዲህ ከድርቅም ጋር ይያዛል። ድርቅ በሚዘወተርባቸው ቦታዎች ላይ ይህንን ድርቅ በሚመጣው ጊዜ ችግር እንዳይሆን መከላከልንም ይጨምራል። ጎርፍ በየጊዜው ተመላልሶ መጥቶ ችግር የሚፈጥርባቸውን አካባቢዎች ይመለከታል። ሌላዎች ተቋማቱ ራሱ ታውን ቅድም እንደተነሳው የመንገድ ስራ ያደጋ ስጋት ምንጭ መሆን የለበትም። የመብራት ስራ፣ የቴሌ ስራ፣ የኤሌክትሪክ ስራ የአደጋ ስጋት ምንጭ መሆን የለበትም። ያ ማለት ሊማቱ አይሰራ ማለት አይደለም። ሊማቱ ሲሰራ ኢንቨስትመንቱ በሚሰራበት ጊዜ ያደጋ ስጋት ቅነሳን ታሳቢ ማድረግ ለራሱ ለኢንቨስትመንቱ ዋስትና ነው። ካልሆነ ምንድነው የሚሆነው? የታሰበው በጎ ነገር ነው፣ ያልታሰበ ክፉ ነገር ይከሰታል። የታሰበውን በጎ ነገር ሆኖ እንዲቀጥል ለማድረግ ለአደጋዎች እና ለአደጋ ስጋቶች ያልተጋለጠ መሆኑን የማረጋገጥ የእያንዳንዱ የልማት ተግባሪ ተቋም ይሆናል። የሚቆጣጠሩ ተቋማትም ይሄ በተባለው መንገድ መሄዳቸውን ይከታተላሉ ማለት ነው። ከእለት ደራሽ ድጋፍ በዘለለ ከበድ ያለ አደጋ ወይም ችግር ሲያጋጥም የመጠባበቂያ ክምችት በሌሎች ሀገራት የተለመደ ነው። የመጠባበቂያ ፈንዶች አሉ እና እዛ ላይ በመልኩ ለመስራት ታቅዷል። በአንድ አመት ውስጥ ሰብአዊ ድጋፍን በተመለከተ የሆነ ቁጥር ወስደን ምን ያክል ነው የሚያስፈልገን የሚል አስልተናል። በዛ አይነት ስሌት ስናይ ወደ 2 ሚሊዮን ሜትሪክ ቶን ወይም 20 ሚሊዮን ኩንታል በአንድ ላይ በአንድ አመት ለሚያስፈልገን ማህበረሰብ እንደሚያስፈልግ አስልተናል። ከዛ ውስጥ ወደ 500 ሺህ ሜትሪክ ቶኑ 5 ሚሊዮን ኩንታልን በላው ለመጠባበቂያ የሚያዝ ነው። ቀደም እንዳነሳሁት መጠባበቂያ ክምችት የምንለው ለእለት ደራሽ ፍላጎቶች ወጪ ሆኖ የሚታደል ሳይሆን እንደ ነዳጅ ሪዘርቭ ወይም እንደ ውጭ ምንዛሪ ሪዘርቭ የሚያዝ የአገር ደህንነት ስቶክ ሪዘርቭ መጠባበቂያ ክምችት ተደርጎ የሚያዝ ምናልባትም ወጪ ተደርጎ ሲሰጥም በመንግስት ውሳኔ እና በመንግስት ውሳኔ ብቻ
የሚንቀሳቀስ ክምችት ነው። ይሄ ክምችት አስፈላጊ ሲሆን ለዕለት ደራሽ ብድር ሊሰጥ ይችላል። አስፈላጊ ሲሆን ለተቸገሩ ተቋማት ብድር ሊሰጥ ይችላል። ግን ሁሌም የሚተካ ተብድር ወስቶ ገንዘብ አመጣ አይደለም። ሁሌም በአይነቱ የሚተካ ሆኖ የሚሰራ ነው። ስለዚህ የ20 ሚሊዮን ኩንታል የምንለው በአገራችን አቅም ምንም ማለት አይደለም። ይሄንን እንደ አገርም በክልሎችም ያስነ በጣም ብዙ ድርሻ ሊኖር ይችላል ብለን በመናስብባቸው ክልሎች ላይ ከ45000 አካባቢ ሄክታር በላይ የሚጠይቅ አይደለም። ይሄንን 20 ሚሊዮን ኩንታል እንድኖረን ለማድረግ ወደ 250000 ሄክታር ነው የሚያስፈልገው። 250000 ሄክታር በምናልባት በአመት በሁለት ጊዜ ይመረታል ብለን ብናስብ ወደ 80 ኩንታል ስለት ብንወስድ የምንፈልገውን 20 ሚሊዮን ኩንታል በአመት እናሳካለን። ይሄንን ለማሳካት የሚያስችል ሌላው የሚያስፈልገን መጠባበቂያ ፋንድ ነው። እነዚህ ግዢዎች ስናመርትም ስንገዛም የተወሰነ ካፒታል ያስፈልገናል። ይሄ የሚያስፈልገን ካፒታል በመንግስት ትሬጀሪ ላይ ጭነት በሚፈጠር መንገድ መሆን የለበትም። ስለዚህም ከዜጎቻችን ተነስተው ከዜጎቻችን ጀምረን ሁሉም ተቋማት፣ የማህበራዊ ተቋማት፣ የልማት ድርጅቶች፣ በተለያየ መንገድ የሚሳተፉ ተቋማት በዚህ ውስጥ እንዲሳተፉ በማድረግ ይሄ የመጋዘን ግንባታ ይኖራል፣ የክምችት ይኖራል፣ የዕለት ደራሽ ይሆናል። ለእነዚህ ሁሉ ከዛም አልፈን ቅጽበታዊ አደጋዎች ቅድም ለምንላቸው ምናንቀሳቀሳቸው ነገሮች ይኖራሉና ለእነዚህ የሚሆን ፈንድም ማሰባሰብ ይቻላል። በዛ ደት ላይ ከመተባበሩ ጋር እንተባበራለን። ለመደጋገፍ ከተዘጋጁ ከየትኛው መካከል ጋር ተደጋግፈን እንሰራለን። እንግዲህ አሁን ፖሊሲው ወጥቷል፣ ማሻሻያዎች ተደርገውበታል። ተቋማዊ ቁርጠኝነት ደግሞ አስፈላጊ ነው በያስባለው ይሄንን ፖሊሲ በማስተግበር ሂደት ውስጥና አንዳንዴ ከዚህ ተቋም ጋር በተለይ የሚነሱ ነገሮች አሉ። የርዳታ ድጋፎች ለግል ጥቅም የሚያውሉ አንዳንድ የታችኛው መዋቅርም በላይ እንደዚህ የሚነሱ ነገሮች አሉና እነዚህ ችግሮችን ፈቶ በዘላቂነት በፖሊሲው የተቀመጡ አቅጣጫዎችን ለማስፈጸም ተቋማዊ ቁርጠኝነትና ዝግጅቱ ምን ይመስላል የሚለው እንደማጠቃለያ ያንሱልኝ። ተቋማዊ ቁመናችን ላይ መስተካከል መፈተሽ ያለባቸው ብዙ ነገሮች አሉ። መጀመሪያው በአስተሳሰብ ነው። በአስተሳሰብ ይሄ ተቋም የሚታወቀው ሌሎችም ሊፈርጁ የሚፈልጉት እውነታቸውም ሊሆን ይችላል ብዬ አስባለሁ። የሆነ የእርዳታ ቁሳቁስ እንደሚያድል ተቋም ነው። እኛ አሁን የእርዳታ እህል የሚያድል ተቋም ራሱ ተረጅነትን የሚያስፋፋ ተቋም ነው። ምንፈልገው ይሄ ተቋም ከተረጅነት አውጥቶ አይበገሬነትን ገንብቶ በሌላ በኩል አይበገሬነትን በመገንባት የዜጋንም ክብር የሀገር ክብር እና የኢኮኖሚ ቀጣይነት እንዲያረጋግጥ ነው። በዛ መንገድ እንዲሄድ ነው። ስለዚህ ውስጣችን ያለውን የአስተሳሰብ ችግር፣ የተቋማዊ ጥንካሬ ችግር፣ በተለይም በቴክኖሎጂ በሰው ኃይል ሙያዊ በሆነ በሰው ኃይል መታደግን ይህንንም እስከታችኛው መዋቅር ተናቦ መስራት ላይ ትኩረት ማድረግ ይጠይቃል። ስለዚህ በጣም እርግጠኞች ነን የአደጋ ስጋት ስራ አመራር ፖሊሲ የሁላችንም ፖሊሲ ነው። የሚዲያው ፖሊሲ ነው። የሴክተር መስሪያ ቤቶች ፖሊሲ ነው። የክልሎች ፖሊሲ ነው። የዜጋውም ፖሊሲ ነው። በዛ አይነት መንገድ ከወሰድን አቅማችንን ሰብሰብ አድርገን ውጤት ያለው ስራ እንሰራለን፣ እመርታ እናሳያለን። ከሁሉም በላይ ሰብአዊ ድጋፍን በራስ አቅም መሸፈን የሚችል ታሪክ ያለው ሀገር፣ በተፈጥሮ ሀብቱ የበለጸገ ሀገር፣ በተለይም በወጣት ኃይልና በወጣት ጉልበት ከማንኛቸውም አገር በሚባል ደረጃ የታደለ አገር፣ እነዚህ ቅድም የምንላቸውን አነስተኛ የሆኑ ጉዳዮችን ዝግጅት በማድረግ ከዚህ ለመውጣት ይቸገራል የሚል እምነት የለም። መልካም። ዶክተር ሽፈራው ተክለማርያም የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር፣ ስለ ጊዜዎት እንዲሁም ደግሞ ላነሳናቸው ጥያቄዎች ጭምር ማብራሪያ ስለሰጡም በጣም አድርጌ ነው ማመሰግኖት። ከልብ አመሰግናለሁ። ክቡራን ተመልካቾች፣ የዛሬው ወቅታዊ ፕሮግራማችን የእስካሁኑና የተከታተላችሁትን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ወቅታዊ ፕሮግራም ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።